ታሪክ ያፍሪካ ታሪክ ያለም ታሪክ ስንት ነገር አለ ሌላኛው ምንድነው እዚ አድዋ ላይ አተኮርኩኝ እንጂ እስቲ በአይነ ልቦናችን ወደ የመጣንበት ክልል ዞንና ወረዳ እንመለስ ተሰራ ብዙ ምን ተሰራ ባሉ የሚታ የሚዳሰስ የሁለት መቶ ምናም ነገር ሚሊዮን ብር ወጣው ለታርጫ ህዝብ ውሃ አሁን የምስራቹን ምስራች አበባውን እየጠጣነን ኦፊሻሊ ተነጎደ ያስመርቀን ልንጠጣ ነው ይሄ የዚህ መንግስት ስራ ውጤት ነው ዱሪ ዱራሚ መንገድ 6 7 አመት በፊት በጋዜጣ ወጥቶ ምቀኞች ከልክለው እንደነበረው ከምባታ ጣምባሩ ሰዎችና እኛ ባደረግነው ጩኸት ክብርነታቸው በሰጠው ትኩረት ከዚህ ከወንዝ ወዲህ ማዶ ያለው መንገድ ተጠርጎ ወንዙ ጋር ገብቷል ከኛ ጋር ትንሽ ነው የሚቀረው ትልቁ ነገር ድልድዩ ነው ድልድዩ አስጊ ነው አሳሳቢ ነው 2 3 4 5 ጨረታ ወጥቷል ይባላልና አሁንም ትኩረት ወደ ሌላው ምማጸነውና ለምኖት ይሄ እርስ በርስ ያለው መቃቃርና መነታረክ ሀብለን ሁልጊዜ ለምና ለቅሰው ልማት ጉዳይ ከፍተኛ ሰንኮፉ እሱ ነው መንግስትም ሆደ ሰፊ ሆኖ የሰላም እጁን ዘርግቶ እኛም እንለምናለንና የተቻለውን ያክል ትግስት የኢትዮጵያ ህልውና ተጠብቆ ማለት ነው ክብሯ ሳይቀነስ ማለት ነው እንዲያ ሆኖ ትግስት ከምንም በላይ አርገው ሞክረው ይሆናል ጥረት ማድረጋችሁን እንሰማለን አይሟጠጥ አይለቅቦት አይለቅባችሁ እናንተም እና ይሄ ሰላም ቢሆን አንድ ብንሆን ትልቅ ድል ጨምረን እናስመዘግባለን አንደኛው የባይድ ተልኮ አስፈጻሚ ሁለተኛው ሶሻል ሚዲያ ሶስተኛ ዘረኝነት አራተኛ አለመታዘዝ አምስተኛ ቅናት ምቀኛና ቅንድብ አድግም ይላል ያገረሰው በእውነት ነው የምናገረው ያላየ ሰው ዝም ብሎ የሚናገር ሰው አለ ያንን ጸጋውን ሰጥቷችሁ ይሄው ዛሬ አድዋ ሙዚየም እኮ አፍሪካ ዓለምን ያገናኘ ነው ትላንት መናገር የሚገባን ነገር ተናግረን ወጣናል እንጂ ላይ ልደግም አልፈልግም ክቡር ጠቅላይ ሚኒስትር ስለዚህ በርቱ የተሰጠውን ጸጋ የመቻልን እግዚአብሔር ጸጋውን አሁን ይጨምርልዎት አሁንም ግሬስ እግዚአብሔር ጸጋውን ይስጥዎት ለማለት ፈልጌ ነው በጣም አስተማሪ ብዙ ኢንፎርሜሽን የተገኘበት ብዙ ማስተዋል ያለበት ለቀጣይ ስራም ግብአት የሚሆኑ በርካታ ሐሳቦች የተነሱበት መልካም ይባል ውይይት ነው የዛሬ 2 አመት 1 አመት ተኩል በፊት የደቡብ ከባቢ ማህበረሰብ ተወካዮች ጋር ብንወያይ እንደዚህ አይነት ሰላማዊ ልማት ላይ ያተኮረ ውይይት አናደርግ ያኔ ነበር ጥያቄ ክልል እንሁን ስለነበረ ይሄ እናንተ ላይ ያለው ሰላም እናንተ ላይ ያለው የመልማት የመለወጥ የመቀየር ፍላጎት ከእናንተ የሚንጸባረቀው ሀገርን የመውደድ የማቆየት ፍላጎት በሁሉም ክልሎች እንዲሆን ሌሎችም ክልሎች ከእናንተ ትምህርት እንዲወስዱ እመኛለሁ በሰላም በውይይት በንግግር ነገር እየፈታን ከሄድን ተጠቃሚ እንደምንሆን ቢያንስ ቢያንስ ውስጣችን ሰላም እንደሚሆን ያመላክታል ከእናንተ ከብዙዎቻችሁ ጋር ተወያይቻለሁ ከወላይታ ጋር ተወያይቻለሁ ከሀገር ሽማግሌዎች ከጉራጌ ጋር ተወያይቻለሁ ከሀዲያ ጋር አቋዋለሁ መንፈሱን ያኔ እና አሁን ያለው ነገር በጣም ጥሩ ነው ይሄ ደግሞ በልማት እንዲጠናከር ሰላሙም እንዲጸና እንዳላችሁት በትብብር እንሰራለን ሁልጊዜም ማየት ከመስማት ይበረታል ሰው ባይኑ ሲያይ ከሰማው ባሻገር ከሰማው በላይ እውነትን ለመገንዘብ ይቻለዋል ለዚህም ነው ሳያዩ ማመን በተለየ መንገድ የተገለጸበት ዋናው ምክንያት ሳያዩ ማመን አስቸጋሪ ስለሆነ ሰው መልካም ነገር ማውራት አይፈልግም ለምሳሌ ሙሴ ወይም ሙሳ ለሙስሊሙም ለክርስቲያኑም ለሁሉም በእኩልነት ነብይ ነው አያጨቃጭቅም ሙሴን የሚያክል ከባርነት ያን ህዝብ ያወጣ
የነበረ ሰው በየመንገዱ ያን ሁሉ የሚታይ ነገር ያደረገ ሰው ለጸሎት በወጣበት ታች ያለው ሰው እንዴት አምጾ እንደተነሳ ሙስሊሞችም ክርስቲያኖችም ታቆታላችሁ። ሰው ሁሉ ግዜ መልካም ነገር ለማየት ለመስከር ይቸገራል። እውነት ለመናገር እናንተም አሁን ደስ ብሏችኋል እንጂ ይሄንን ስሜት እንዳለ ወስዳችሁ ታስተጋባላችሁ ወይ የሚለው ጉዳይ ያሰጋኛል። ለምን ያሰጋኛል? ሁሉ ግዜ ሰዎች ሲመጡ ሐላፊዎች ሲመጡ አስጎብኝተን አሰልጥነን አወያይተን ደስ ብሏቸው ነው የሚሄዱት። ያ ደስታ ግን መንገድ ላይ ምን እንደሚወስዶ ባላቀም ሰፈራቸው ሲደርሱ አይታይ እና የሰው ባህሪ ነው። ብዙ አሉ ወሬዎች፣ ክፉ ክፉ ወሬዎች፣ ክፉ ንግግሮች። ይሁነኝ ብሎ ሰው ተቀምጦ ክፉ ሐሳብ ይመክራል። በተደጋጋሚ አንስቼዋለሁ፣ ሰምታችሁ ሊሆን ይችላል። ይሄ ሶሻል ሚዲያ የተደበቀ ባህሪያችንን ያወጣው እንጂ አዲስ ባህሪ ለኢትዮጵያውያን አላመጣም። በአንድ ወቅት በአንድ መንግስት ስርዓት ውስጥ የነበሩ የካቢኔ አባላት ነበሩ እና ከነዚህ የካቢኔ አባላት መካከል አንዷ ሴት በጣም ጠንካራ ነች። ስራዋን አብዝታ የምትወድ፣ በእቅድ የምትመራ፣ ያሰበችውን በተግባር ለማሳየት የምትጥር፣ የምትፍጨረጨር ሴት ናት። ካቢኔዎች ግን ውስጡን ይናደዳሉ። እቺ ሴትዮ እያጋለጠችን ነው፣ እየሰራች እያሳየች እኛን እንደማንሰራ ታደርገናለች የሚል የውስጥ ቅሬታ ይይዙባታል። እና በአንድ ወቅት አለቃቸው ባሉበት ሪፖርት ሲያቀርቡ እቺ እንስት በሰራችው ስራ አንደኛ የወጣች ስራዋን በደንብ የሰራች ጎበዝ ሴት ናት ትባላለች። እና ከነሱ መካከል በዚህ ውሳኔ የተበሳጩ ሰዎች ወደ አለቃቸው ቀረብ ብለው እኛ እኮ የቸገረን አንድ ነገር ነው፣ ይሄ ጉዳይ ቢፈታልን እኮ ሁላችንም ጥሩ ስራ እንሰራ ነበረ። ይሄ ችግራችን ግን እርሶ ቢገነዘቡልን ጥሩ ነው ይላሉ። ምንድነው ችግራችሁ? ብዙ ቂላቂሎች አሉ፣ ብዙ ጅላጅሎች አሉ፣ መለየት አልቻልንም እና ስራዎቻችን ለጅሎች እየሰጠን ነው የሚበላሽብን። የመጀመሪያው ስራ መሆን ያለበት ጅሎችን ከብልሆች መለየት መሆን አለበት። ጅሎችን ከብልሆች ከለየንና ለብልሆች ስራዎቻችንን ከሰጠን ልክ እንደ እህታችን እኛም መልካም ስራ እንሰራለን ብሎ ሐሳብ ያቀርባል። ከዚያም ከዚህም ከዚያም ተጨማሪ እየተባለ ትክክል ነው ችግራችን ይሄ ነው ይላሉ። ያው ታውቃላችሁ ብዙሃን ካሉ መቀበል ልማዳችን ስለሆነ እነዛ አድብተው ተመካክረው ተንኮል እየሰሩ መሆኑን ጊዜ የሚፈታው ቢሆንም ለወቅቱ ግን ተቀባይነት አገኘ ሐሳቡ። እንዴት እንለይ? አይ ለመለየትማ ከኛ መካከል ብርቷ ሴት እሷ ነች። በስራ ያሳየች ሴት ስለሆነች ምታቀው ምስጢር ሊኖር ስለሚችል አምስት ዋና ዋና ጅሎች አምስት ዋና ዋና ቂሎች ለይታ ታምጣ። ከዚያ ትምህርት ወስደን እኛ ስራችንን እናሻሽላለን ይላሉ። ያው እንዳልኳችሁ በርከት ያሉ ሰዎች ናቸው ያደሙት። ሲናገሩ ንግግራቸው ቋንቋቸው ጥሩ ይመስላል። በውስጣቸው የተደበቀው እንዳለ ሆኖ በንግግራቸው ግን መልካም ይመስላሉ። አለቃቸውም ተቀበሉና በይ አምስት ጅሎች ለይተሽ አቅርቢ በአንድ ወር ጊዜ ውስጥ አሏት። ተቀብላ ሄደች። እሷ አሁን ወደ ስራ ሄደች። እነዛ ደግሞ ሰራንላት እኛን ስታጋለጥ ቆይታ አሁን ከየት አባቷ ታመጣለች እያሉ መሳቅ ማላገጥ ጀመሩ። ከአንድ ወር በኋላ ጊዜው ደርሶ ሪፖርት አቅርቢ፣ እነዚያን ጅሎች መለየት ከቻልሽ መስማት ማወቅ እንችላለን እንፈልጋለን ብለው ጥያቄ ሲያቀርቡ አዎ ተዘጋጅቻለሁ ለይቻለሁ ትላለች። ይሄ ዜና ሲሰማ ከዚህ ቀደም ካቢኔ ብቻ የሚሰበሰብ የነበረውን በጣም በርካታ ሰዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ የሰፈሩ ሰዎች ሁሉ የዚህን ሪፖርት ውጤት ለመስማት መጡ። ሞላ አዳራሹ። በእነሱ ሳያበቃ የሚዲያ ሰዎችን በርከት ብሎ መጡ። ለወትሮ ሁለት ሶስት ነበር የሚመጣው፣ የዛን ቀን ግን ሰፋ ብሎ መጡ። እነዚህን አምስት ጅሎች ለማወቅ
ከዛ ያቺን እንስት ዝግጁ ነሽ ወይ ስራሽን ጨርሽ ወይ ሲሏት አዎ ጨርሻለሁ ማቅረብ ይችላል ሪፖርቱን አለች ጀምሪ ትባላለች ስትባል አንድ ሰው ታስጠራለች አንደኛው ጅል ይሄ ሰውዬ ነው ትላለች ምን አደረገ ሲሏት ሰረገላ ላይ ቆሞ ሰረገላው እየተጓዘ በውስጡ ፍራፍሬ ያሉት ቅርጫት ተሸክሞ ቆሟል ለምን ተሸከማለ ስንለው ሰረገላው እንዳይደክም ፈረሶቹ እንዳይደክሙ ብየው ተሸክሜ ቆንኩት አለ ሁሉም ሰው ሳቀ ተደሰተ ሚዲያውም ደስ አለው ታዛቢውም ደስ አለው ሳቁ ሁሉ ሄደ ሁለተኛ ሰው መጣ ይሄ ደግሞ ሰው ቤት ሰርቶ በቤቱ አናት ላይ ከብቶች ልክ ጤፍ ሲረገጥ እንደሚረገጠው ጣራው ላይ ከብቶች ሲያስኬድ ተገኝቶ ነው የመጣው ለምን እንደዛ አደረክ ሲባል በቤት ጣራ ላይ ሳር ስለበቀለ ሳሩ እንዲበሉት ነው እንግዲህ ሳር ሊበሉ ወጥቶ ያው ቤት ስለሚያፈርሱ ሰው ሁሉ ሳቀ እስካሁን ደስታ ነው ፌሽታ ነው ሳቅ ነው ቤት ውስጥ ያለ ሪፖርቱ ማስገራሚ ነው ሶስተኛውን አቅርቢ ስትባል አሃ ሶስተኛውማ ይሄ የተከበረው ካብኔ ነው አለች እንዴት ስንት ደሃ ባለበት ስንት የመንገድ ችግር ባለበት ስንት የውሃ ችግር ባለበት ስንት ሊሰራ የሚችል ስራ ይያለ አምስት ጅልን ለይ ብሎ የወሰነ ካብኔ ጅል ነው አለች ጊዜና ሀብት ማባከን ነበርብን ስንት ቆም ነገር ይያለ ለዚህ ጉዳይ የዚህን ጊዜ ሰው ደነገጠ የገባው ሰው እሺ አራተኛው ሲባል እንዴ እስራኤላችሁ እንዴ እናንተ አምስት ጅል ለመስማት ለቁብ ነገር መጣችሁ ማጣቁ ሰዎች ለስራ ሪፖርት መጣችሁ ማጣቁ ሰዎች ገና ለገና አምስት ጅል ሲባል ለመሳቅ ለማላገጥ ለማሾፍ ስራችሁን ጥላችሁ እዚህ የተቀመጣችሁ ሰዎች ስለ መንገድ ስራ ሪፖርት ቢሆን ጥሩ ነው ስለ እርሻ ቢሆን ጥሩ ነው ስለ አምስት ጅል ለመስማት ምን ታረጋላችሁ እዚህ የዚህን ጊዜ ቅድም ይስቅ ያሽካካ የነበረው ግማሹ እየለቀቀ መሄድ ጀመረ ቤቱ አምስተኛው ጅል ይሄ ሚዲያ ስብስብ ነው አለች መንገድ ተጀምሮ የቆመ ስኳር ፋብሪካ ተጀምሮ የቆመ ሆስፒታል ተጀምሮ የቆመ ስንት የሚዲያ ጩኸት የሚፈልግ ስራ ይያለ አምስት ጅል ይለያል ተብሎ ይሄን ለመዘገብ ይሄን ይሁነኝ ብሎ ቁም ነገር ብሎ የተሰለፈው ሚዲያ አምስተኛ ጅል ነው አለች መጨረሻ ላይ ቂል ማለት አለች ጅል ማለት አለች ለማይረባ ጉዳይ የሚረባ ሀብትና ጊዜ የሚያባክን ነው አለች የሚረባ ነገር ለማግኘት መድከም ችግር የለውም ለማይረባ ጉዳይ ግን ጊዜና ሀብትን ማባከን የመጨረሻ ጅልነት ነው እየተነጋገርን ያለነው ስለ እኩልነት ነው ስለ አንድነት ነው እኩል ስለመልማት ነው እኩል ስልጣን ስለመያዝ ነው እኩል የኢትዮጵያን ታሪክ ስለማሳየት ነው ይሄ ብርጭቆ ቆን የኢትዮጵያ ታሪክ ገና ሲነሳ ይሄኛው ወገን ያለቅሳል ይሄኛው ይስቃል ሲቀመጥ ይሄ ያለቅሳል ይሄ ይስቃል በወንድሙ የሚስቅ በሀገሩ ታሪክ የሚያላግጥ እንዴት ይበለጽጋል ቁም ነገሮች አሉ እንዳነሳችሁት አሁን መንገድ መብራት ውሃ አንዱ አንዱ ጋር ሄዶ መነገድ ይሄ መወያየት አለብን ኢምፖርታንት ነገር ነው ግን ወንድም ወንድሙን ጠልቶ ወንድም ወንድሙን ገሎ ወንድም ወንድሙን አራክሶ የተሰራን ቁም ነገር የሚታይን ነገር አጠልሽቶ ምን ፋይዳ ይገኛል ከዚህ ውስጥ ምን ቁም ነገር አለ ይሄን እንደ ሀገር ማሰብ መወያየት መመካከር ያለብን ጉዳይ ነው ሁሉም ጋር በተሄዱ ህዝቡ እንደናንተ ነው ንጹህ ነው ሰላም ይፈልጋል ልማት ይፈልጋል መለወጥ ይፈልጋል ግን የሆነ